እሰይ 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 እንደው ቀን ወጣላችሁ አሳልፋችሁ ምን ጌታ ሊመጣ ነው እንዴ አንተ ፈ ፈ የጎረቤት ደግ ነበራችሁ እኮ መበደር ብቻ አይደለም መስጠትም ታውቃላችሁ በልም ማምጣት እሷን እየጠጣው ፊልም ይልኝ እናቴ ስትለው ይቺን ውቅሪ ፍሪጅ አድርጉልኝ ከቀዘቀዘ በኋላ ወስደዋለሁ ብላለች ወስደዋለሁ አሸዋ ውስጥ ውሃ ዳር ሄዳችሁ አሸዋ ውስጥ ቀበሩት ይቀዘቅስላችኋል የጎረቤት መቀኛ ተንከቂስ አደያችሁኝ እኮ እንደው ምን አለ ያልወሰዳችሁ እናቴ ቀሚሴን ሁላ ጨረሰችሁ ይኸው የለበስኩ ጫማ ለራሱ የልጄ ነው የልጅ ነው እንደው ምን የተረገም ይሄ ጫማ የልጅ ነው አዎ ይልበስ ይልቀጥል ይልቀጥል ተንከሲስ ባቢ ባቢ እንዴት ነህ እግዚአብሔር ይመስገን አባትህን እኮ አሟቸው ብሎ እንደው ምናቸው እናንተ ምናቸው እናንተ ወደ ታች እያሉ ወረታች ይያላችሁ ተቅማጥ ለቀቀ እዚ ተረገም አረረረ እንዴት አሉ ምስጥ ናቸው እንሰ እኔን እኮ አንተ ሮቢት ነው ላኩኝ አረቅ ይግዛብ ማን ደማተም ለመምታት አረ እኔ ባለፈው ወናት ይቃሽ ወሰይ ኩነላስ ጭርስ ይለብ ያርግ ሲት ወጥያቸው ሲሰኛ ይቃሽ አረረ እንዴት አሉ ወራ ገንዘባቸውን እኮ ሲት ላይ ነው ነውራም በአለጊ ይሁን ሰዎች አረ የተረገሙ ናቸው አንተ ደሙ ልጠይቁን የመጣችሁ ተተሳደ አረ እናትን ፈልግ አንተ ራስህ እንደው አባቴ ይት ያረጋ ባለጊ ባል ወራዳ አልኩ እናገራለሁ አሁን ልንጠይቃቸው ነው እስኪ እናገራለሁ አርኛን ነግራቸው አንተ ካልጥራል እንደም ስራደ ነስካውን ካሉ ይችን ልንጠይቅ ነው ማለት አረ ዝግ ነው ነገ ተመልሳችሁ ነገ ነው እሺ ቢያንስ እንኳን ሳይሞት ይችን ማህተብ ይምትልኝ አረጎበስ አረጎበስ ጃኒ ተዘጋጅ ታኩር መጣልሽ በትንሹ ቃ ሊወሰውዝ ምንድን ነው ጋሽ ምን ነው አቦና ሊልም በቃ ተውት ምን ነው ሽምግልና እንደ ያልኩ ለምን ነው ትንሽ የሚሉት ይሄ እሱ ችግር የለም እናቷ ከሰማሽ ልጅ እንዳልል ነው የምትሰጠው ሙናችሁ ነው እንደዛ አይበሉ ኦ እናቷን እኔ ይዝላለሁ እናቷን እኔ ይዝላለሁ አልኩ አይደለም አንተ በቃ እንሂድ ይልቁን እሱ ሽቶ ምናምን እኮ የማ ካግፖት በኋላ ጎጆ መውጫ ነው ጎረቤት ስትይ ነው ያማል እንዴ መጀመሪያ ማሰብ ያለብህ እኮ ስለ ቤት ዕቃ ነው እሱ ኖርማል ነው ላይቭ ላይ እኮ ነው ተንበርክካ ታግባኛለህ ብለህ ጠይቀችኝ 1700 ሰው ፊት አርኪ ሰው ይላል እኮ ሽምግልና ልኝ አንተ እኮ ያውቃሉ ብዬ ነው ሙኖ ነው እና ማስ መጀመሪያ ጎጆ ወጪ ማለት ነው ማሰብ ያለብህ ስለ ቤት ዕቃ አረ እሷ ሽቶ ነኝ እንጂ ለቤት ዕቃ ኖርማል ነው ሽቶ ስለ ሽቶ አንተ ትጨነቃለህ እና የቤት ዕቃው እሷ ሽቶ አለች ማለት ወርጄንስ ፈርኒቸር ጋር ሄደን ሙሉ ዕቃውን እናሟላለን አረ እባክህ እናት እሷ ብቻ አስበኝ ያን እየመጣሁልህ አታኩሪ ነይስቲ ነይስቲ ከየት ነው ምንድነው አረ ከሆስፒታል እየመጣሁ ምን ነው ምን አጋጠምሽ አረ ትናንት ማንነቱ ባልታወቀ ሰው ግድያ ተፈጽሞብኝ ነው ሞጣ ነው አሉ እኔ አላውቀውም አረ እባክህ ከምሽቱ 4 ሰዓት ተኩል ላይ ነው በቃ መጀመሪያ በመጥረቢያ ዛቢያ መጣይ በመጥረቢያ ዛቢያ ሲመጣይ ሞትኩበት ከዛ ስሞትበት ነፍሴን ዘርቼ ተነሳው ብዬ ከዛ በገዛ ቆንጨራዬ ነው ያረዱኝ እንደው ጉድ እንደው ግን ምን አርገሹ ነው አረ ነው ቲክቶከር አለ ታቄሌ ቲክቶከር ነገር መከራለድ ያለ ነው እኔ በስትሬስ ይወስደዋልን ብዬ አላሰብኩም እኔ እንደው አንቺ ፋራ ሀገር ታግዳት ቀልጃለሽ ምትቀልጅ ቤት አታቂም አረ ነው ያረውኩ ነው ደሞ እሱ ምንድን ነው ይሄ ለካርድ ነው ወደ ውጭ ሀገር ልሄድ ነው አረ ባከ ምን አባል ሰራ ለማር አይካን ስኮላር አካዳሚ ተመረ ወደ ውጭ ሀገር ልሄድ አረ ባከ አሁን እነሱ ጋር ለማርና በዛው መታየት አለብኝ በጣም ነው የገደለኝ አዎ ጎድቶሻል እና እሱ ነገር ግን እንደው ለኔም ይሆን የለሽም ሞትኩበት ያላንቺ ምን አው አይጠፋም ይሽ ነይ እንደው ፍሰጭ ነይ ነይ በቃሽ ሰላም የቲክቶክ ቤተሰቦቼ አሁን ዛሬ አንድ ችግር አጋጥሞኝ ነው የመጣሁት እንግዲህ እኔ አባቴ ጋር ከተገናኘሁ ድፍን 18 አመት ሞላኝ አሁን ግን አባቴን ፈልገን አይተናል ብሎኝ የሚያቁት ሰዎች የቅርብ ሰዎች ስለዚህ መረጃ ሰጥተውኛል አባቴ እንደምታዩት በዚህ በመስሉ ላይ ያለው ሰውዬ ነው እና እኔ አባቴነትን ብቻ ነው የምፈልገው ምንም ነገር ካንተ ገንዘብም ሆነ ምንም ነገር አልፈልግም እባክህ አባዬ መተህ ማታራሳት ላይቭ ላይ ስለምገባ ምላሹን እንድሰጠኝ ፈልጋለሁ ዲኤንኤ ተመርምሮልን የአባቴነት ምላሹን ማግኘት ተፈልጋለሁ ድሮ አንድ አገር እንደነበረና ማሲንቋዟሪ እንደነበረ ታውቃለህ እና ይሄ ነገር ለኔ ደግሞ አሳሳቢ ነው ካለባት ማደጉ ክፉ ነው እና ባካችሁን አባቴ ያላችሁ ትረዱኛላችሁ ብዬ አስባለሁ አባቴ ጋር ገናኙ ሞጣ አባትነትን እየጠበቅኩ ገኛለሁ አመሰግናለሁ ልወጭ ነው ልዊ ልዊ አሚለው ልወጭ ልወጭ ናስቲ ናስቲ ልዊ ናስቲ ነው አሚለው ልዊ ናስቲ እቺ ነገር ያዛትና አረጋሽ ያዛት ባልዩአንማ ገና መታጠብ ይችን ያዛታ በዚህ ባልይ ምን አረጋኩን አረዝም ብሎ ቤት ወስደው ማለት ምጣዱን ያሰሱበት ጋሽ ምንድነው የቀደደው ቀምሰው ነው እንደገዙት ዝም ብሎ ይሄን ማለት ፌስታል ያስገቡና ልጅውት ጋር ጠምጣ እንኳን ተጫውቶ አንተ ዝም በል ካላካ አይደል ምን እኔም አሳዝኖኝ ነው ደስ ካለው ትንኩሽካ ምንድነው ሽካ ምን ያርግልኛል
አረ ቂጦ እንዳለው ገለጽ ሲበዛ ቦት ነው ዝበለ ይቀጥል ወሬ አታብዛ። ሰላም አለው ጋሺ። ሰላም ነው እንዴት ነው? አዮ ተስጥኝ ማውጭ ቤት ድረስ ይበልምጣ። ምን አዮ አዮ አማሪፉ አጋምጣታልኝ እኮ ሽጫት ሽጣጫት። አዎ ትንሽ ቆይ ማን ጋር ረግጥ ነው? አይ ተውት በቃቸው። እሺ እናንተ ግን ምን አይነት ሰው ነው? አህያውን እሸጫለሁ አላለም እንዴ? ጆሮህን ነው የምታምነው? እኔ እና ነው የሚያነፈው ማን ነው? እኔ ነው አህያውን ነው የምታምነው? አረ ይደረግ ምን አንተ ምን ብረብ ያጅ አለበርክ እንዴ? ከመቼ ጀምሮ ነው ደግሞ አህያ ምን ያደርግልህ? እኔ እኮ አንቺ የከቲንጉን ዲስክ 18 ዲስክ ባንዴ ሰበርኩኝና አባረሩኝ። የማይረባ ዲስኩ ነው። እዚህ ያሉት ፈርኒቸሮች እንዳለ ማለት ነው። የቤት እቃ ሳይሆን የቤተ መንግስት አይደሉ እንዴ? ይሄንን የንጉስ ሶፋና አልጋ ከጎርጂንስ ከገዛሁላት በኋላ ጃኒ ሳይሆን ቀዳማዊ እመቤት ብላችሁ ነው የምጠሯት። እና አንደኛ የግል ቤተ መንግስት ያላችሁ ሙሉ የሳሎን ፓኬጅ ፈርኒቸር እንዲሁም የተለያዩ ሌክጀሪ አልጋዎችን ማሰራት ከፈለጋችሁ እስክሪኑ ላይ ባለው ስልክ እየደወላችሁ ቤተ መንግስታችሁ ማሳመር ትችላላችሁ። ይመቻችሁ። እናቶቻችን በመረቃቱ ግጥም ሳያውቁ ምጣኔ ምቱ ጀምሮ ነበር ይባቀጥንቱ ከሱር አይከን ስኮላር አካዳሚ በኢትዮጵያ የመጀመሪያ የሆነው ዓለም አቀፍ የትምህርት ፌስቲቫል ሚያዝያ 5 እና 6 ከሁለት ሰዓት ጀምሮ በጊዮን ሆቴል በፌስቲቫሉ ላይ ከአሜሪካ፣ ከአውሮፓ፣ ከመካከለኛው ምስራቅ እንዲሁም ከተለያዩ ሀገሪቱ የሚመጡ የዩኒቨርሲቲ ዳይሬክተሮች ተወካዮች በቀጥታ አግኝተው የስኮላር ፕሮሰስን የሚጀምሩበት ፈለጻ ቅድመ ክፍያ የለው። በዛ ላይ ትራንስክሪፕት ወይም ቴንፖ እና ፓስፖርት ይዛችሁ በመምጣት ፈጥናችሁ ተመዝግቡ። ያለን ቦታ ጥቂት ስለሆነ እንዳያመልጡ። አዮ ላይ በማስቀመጠው ሊንክ ሪጅስተር በማድረግ የሚሰጣችሁ ኮድ ይኖራል። እሱን ኮድ ይዛችሁ በመምጣት ኢቨንቱ ላይ መገኘት ትችላላችሁ።